بسور يميسرونم سرا انديت تنابو اندميسرو حزب كله لياوق سلمي غبا يهنن زرزر ادرغن مكراچن لغسن يزاريون ماساسبيا ود مدمدمو نيدال كلهم يادام زر بتليم ايتيوبيا حزب በዋናው ሰዓት ላይ ተጥደ እግዚአብሔር ያከበረውን ዑነት ንቀህ ትዛዙን አቃለ ዲያብሎስ ባስጨበጠ ያሰት እምነት ላይ ታምነ በተለያዩ የጨለማ አሰራር የተተበተብህ ወዴት እንደወደቅህ መጨረሻ ምን እንደሚሆን በግልጽ በመልእክቶቻችን ባለማቋረጥ ይገለጽንልህ ቢሆንም زاري ودما چرشاو يساتون في توست يغباه سلهونا يمدان يونم يمتفياون منغد بغلس عوقه بمرچ عهوت يتون اندام ترقب تاوق زند دغمن زاري ملنا ساسب غد سلهونا بيتو بيمي كناوونا هلو يالمن مهنيتا يزيچين عالمت عفانتا يميوسن مونون መላው ያዳም ዘር ሁሉ ሊያውቅ ግድ ነው በተለይ የኢትዮጵያ ህዝብ ጠንቅቀህ ልታውቅ ግድ ነው እግዚአብሔር ቤቱን ካጸዳ በኋላ ነው ወደ ዓለም ዘመቻውን በይበልጥ የሚያተኩረው ዛሬ ግን ኢትዮጵያ ላይ ትኩረቱን አድርጓል እስኪ በመጀመሪያ እግዚአብሔር ገና ጥንት ፈቃዱን ሲያሳውቅ ትዛዙን ሲያሰፍር ለሰው ዘር ሁሉ የሚጠቅመውን يفقادو منغد سياملاكت بقالو من بلون داززه يميكتلون قال كلغنزابين ديردان انانسو اوري زداغم مراف 11 كقطر 18 اسك 28 يالون قال اندي هلال انغدي هلال انغدي انزين قالوش بلباچونا بنفساچو انورو እነርሱንም ለመልከት በጃችሁ ላይ እሰሯቸው ባይኖቻችሁ መካከል እንደ ክታብ ይሆኑ ልጆቻችሁንም አስተምሯቸው በቤተም ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳ ማጫውቷቸው እርሷንም እንዲሰጣችሁ እግዚአብሔር ለአባቶቻችሁ በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ ببيت مقانوچنا بدجاف مبروچ لاي صافو املاكاچو اغزابيرن توددو زند بمنگدوم تيهدو زند خرسوم گار تطابقو زند زاري لنانته يمازون تزازولو بتطابقو بتادرگوتم اغزابير انزين احزابولو كفيتاچو ياوطال كنانتم يميبلطوتن يميبرتوتن ماحزاب تورسالاچو የግራቹ ጫማ የምትረግጣት ስፍራ ሁሉ ለናንተ ተሆናለች ከምድረ በዳም ከሊባኖስ ከታላቁም ከኤፍራጥስ ወንዝ ጀምሮ እስከ ምዕራብ ባህር ድረስ ዳርቻችሁ ይሆናል በእናንተ ፊት ማንም መቆም አይችልም አምላካችሁ እግዚአብሔር እርሱ እንደተናገራችሁ ማስፈራታችሁን ማስደንገጣችሁንም በምትረግጧት ምድር ሁሉ ላይ ያኖራል እነሆ እኔ ዛሬ በፊታችሁ በረከትና መርገምን አኖራለሁ በረከትም እኔ ዛሬ ለእናንተ የማዘውን ያምላካችሁን እግዚአብሔርን ትዛዝ ብትሰሙ ነው መርገምም ያምላካችሁን እግዚአብሔርን ትዛዝ ባትሰሙ ነው ዛሬም ካዘዝኳችሁ መንገድ ፈቀቅ ብትሉ ለሌሎችም ለማታውቋችሁ አማልክት ብትከተሉ ትዛዜንም ባትፈጽሙ የው ጥፋት ሁሉ ያገኛችኋል ነው የሚለው ልብ በሉ ወገኖቼ እግዚአብሔር ቤተሰቦች መሆናችሁ ሁላችሁም ይህንን የምትሰሙ ሁሉ በተለይም ለኢትዮጵያ ፍቅር ያላችሁ ስለተጎዳው ህዝባችሁ እንታገላለን የምትሉ ሁሉ ልብ ብላችሁ አድምጡ ስለ ኢትዮጵያ ታላቅነት የሚናገረው ኢትዮጵያ ዓለም ብርሃን ነው እግዚአብሔር ኢትዮጵያ መውደዱን የሚናገረው ኢትዮጵያ ዓለም ብርሃን ነው እግዚአብሔር መምረጡን የሚናገረው ይሄው መልእክት ነው ዓለም በፍርድ መያዟን ወደ ከፍተኛ አደጋ መግባቷን ነገም ለኢትዮጵያ ካልገበረች የምጣፋ መሆኗን ይሄን ቃል ሁሉ ቃል ኪዳኑን ቃሉን ሁሉ የሚያበስረው ማን ነው? የኢትዮጵያ ዓለም ብርሃን ነው። የኢትዮጵያ ዓለም ብርሃን የተሰነዘረው መልእክት ነው።
እኛ ራሳችን ኢትዮጵያ ለምብራን ቤተሰቦች የምነት ሰዎች ነን። ኢትዮጵያ ተዋህዶ ኦርቶዶክስ ያፈራች ልጆች ነን። አዲስ እምነት የለንም። እምነታችን ያው ተዋህዶ ኦርቶዶክስ እምነት ነው። ዛሬ ጠላቶቻችን መናገር ሲያቅታቸው እግዚአብሔርን ስለካዱና ራሳቸው ስለጠፉ እኛን ከህዝቡ ለማነጣጠል ብለው የተለያየ ስም ሲሰጡ ኖረዋል። እንዳትሳሳቱ ብዙዎች የጠፉት እየተሳሳቱ ነውና እኛ ምንም ትንሽ ብንሆን እግዚአብሔር ለዚህ ዘመን ትእዛዙን እንድንነግር ሌላ ተልእኮ የለንም ወገኖቼ። ለእግዚአብሔር ህዝብ ሁሉ ለሚሰማ ሁሉ የሱን በዚህ ዘመን የታዘዘውን የፍርዱን ቃል ምክሩን ተግሳጹን ልንገልጽ የታዘዝን የእግዚአብሔር ባሮች እንጂ አዲስ ሰዎች አይደለንም። አዲስ እምነት መስራቾችም አይደለንም። ምንም እዚህ ውስጥ የሚመለከተን ነገር የለም። ለምን አዲስ እምነት አስፈለገ ወገኖቼ? ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውጪ ሌላ እምነትስ ምን ይጠቅማል? ያችን እምነት አክብሮ ለያዘ እኮ ህይወት ናት። ያችን እምነት ይችን ተዋህዶ እምነት ላከበረ እኮ መዳኛው መንገድ ናት። መልእክቶቻችን ሁሉ የተቃኙት እኮ በዚች እምነት ላይ ጽኑ፣ ድል ታደርጉ ዘንድ፣ ጠላቶቻችሁን ትረቱ ዘንድ። በዘመን ሁሉ ተፈጭታ ተቆልጣ እዚህ የደረሰችው ብዙ ዋጋ ከፍላ ነው። አባቶቻችን ዋጋ የከፈሉባት እምነት ናት። ጽኑና ጠብቋት የሚል መልእክት እንጂ አዲስ ነገር የለም። ስለዚህ ብዙዎች በመዳራታቸው ይከተሏቸዋል እንደሚባለው ሁሉ ከውስጥ ሌላ አጀንዳ ይዘው የጠላትን አጀንዳ ተሸክመው የእምነት መምህርና አስተማሪዎች መስለው በተለይ በቤተ ክህነት የተኮለኮሉት ሕዝቡን እያሳቱ በእኛ ላይ እንዲዘምት ለእኛ መጥፎ አመለካከት እንዲኖረው አድርገዋል። ዛሬም እያደረጉ ነው። ዛሬ አገራችን በታላቅ ጭንቅ ውስጥ ወድቃ ሳለ እነሱ ተልኳቸው እኛ ላይ ማዘመት ነው። የሚያሳዝነውም ይሄ ነው ወገኖቼ። እንግዲህ ይህንን ያነሳ ነው አለ ምክንያት አይደለም። ምክር ነውና የምንለግሰው፣ ማሳሰቢያ ነውና የምንነግራችሁ። እንግዲህ ምርጫችሁን አስተካክሉ ይላል የእግዚአብሔር ቃል። እግዚአብሔር ቃል ምርጫችሁን አስተካክሉ፣ ጉዟችሁን አስተካክሉ፣ እኔ መረጥኳትን ትእዛዝ እወቁ ብሎ በዚሁ በቃሉ አስቀምጦልናል። እኔን ከወደዳችሁ ትእዛዜን አክብሩ ነው። ግራና ቀኝም አትበሉ ነው። ሰምታችኋል ቃሉ ምን እንደሚል። በልብህ ጻፈው ይላል፣ በነፍስህ አኑረው ይላል፣ በእጅ ላይ ምልክት አድርገው ይላል፣ በዓይኖቻችሁ መካከል ክታብ ይሁን ይላል። የትኛውን ነው እንደዚህ የምታደርጉት? ምኑን ነው የምታደርጉት? ስለዚህ ነግሯችኋል። አሁን መምህራኖቻችሁ፣ ቀሳውስት፣ ካህናቱ ይህንን ያስተምሯችኋል? የለም የለም። አያችሁ፣ ምልክት የምታደርጉት ምኑን ነው? የቃል ኪዳን ምልክት የሆነውን አረንጓዴ፣ ቢጫ፣ ቀዩን ነው፣ ሰንደቃችንን ነው። የቃል ኪዳን ምልክት ለኖ ቃል ኪዳን የገባበት ስለሆነ ለኢትዮጵያም ቃል የገባበት ስለሆነ ኢትዮጵያዊነትን ምልክታችሁ አድርጓት፣ በልባችሁ ትቀሏት ነው የሚለው። ተዋህዶ ኦርቶዶክስ እምነትን ተቀበሉ፣ በልባችሁም አኑሩት ነው የሚለው። እነዚህ ናቸው። ከዛ ውጪ ግን በቃል ኪዳኑ ምልክትነት በልባችሁ በሰፈረው እውነት ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር እንደምትሆን እወቁ፣ ተቀበሉት። እግዚአብሔር ይከብርባታል። ምርጫው እኮ ነው ያደረገው። ከሚወዳቸው ሕዝቦቹ ጋር እግዚአብሔር ይከብርባታል፣ ይመሰገንባታል። ኢትዮጵያ ደግሞ በዚህ በቅን እምነቷ በመልካም እምነቷ ለዓለም ሁሉ ብርሃን ትሆናለች። ኢትዮጵያ ዓለም ብርሃን ትሆናለች። እግዚአብሔር መርጦና ወዶ ለድንግል ለቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ለሆነችው እናታችን ድንግል ማርያም ርስት አድርጎ ሰጥቶ